ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱዩብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። እንግዲህ በዚህ ቻናል ቴክኖሎጂ ነገሮች ይለቀቃሉ። ዛሬ ላሳያችሁ የመጣሁት እንዴት አሁን አፕሊኬሽን ለራሳችን ዳውንሎድ ካደረግን በኋላ ከፋይሉ ውስጥ ካጠፋን በኋላ ደግሞ ለምሳሌ አንዳንድ ጊዜ ኤክስቴንደር እምቢ ሲለን እንዴት በብሉቱዝ ደግሞ ለሌላ ሰው መላክ እንደምንችል በብሉቱዝ መላክ ይከብደናል አፕሊኬሽኑን ስለማናገኘው እንዴት አሁን ያን አፕሊኬሽን ባክአፕ ማድረግ እንደምንችል ከስልካችን ላይ ወደ ስቶሬጅ ፋይል ላይ እንዴት ባክአፕ ማድረግ እንደምንችል ላሳያችሁ የመጣሁት በቀላሉ እንዴት እንደሆነ አሳያችኋለሁ። አሁን ቀጥታ አፕስ ባክአፕ የሚለውን ከፍተዋለን። ይሄ አፕስ ባክአፕ የሚለው ፕሌይ ስቶር ላይ ታገኙታላችሁ። ግን ከዛ በፊት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑ። ሰብስክራይብ አድርጉኝ። ቀጥታ አሁን አፕስ ኤንድ ባክአፕ የሚለውን ከፍተዋለን። አፕስ ኤንድ ባክአፕ የሚለውን ከፍተዋለን። ከዛ እዚህ ጋር አለው እንለዋለን። ከዛ በኋላ የአፕሊኬሽናችንን ዝርዝር እንዳለ ያመጣልናል። አሁን ለምሳሌ ለዛሬ እኔ የፈለኩት የትኛውን መሰላችሁ? ይሄን ለዛሬ ኤክስቴንደርን ፈልጋለሁ። ፋይል ውስጥ እንግዲህ ኤክስቴንደር የለም። አሁን ኤክስቴንደር ለምሳሌ በብሉቱዝ ለሌላ ሰው መላክ ብፈልግ ፋይል ውስጥ አሁን ኤክስቴንደር የሚለው የለም። እኔ ፋይል ውስጥ አሁን እሱን የምፈልገው አሁን እኔ ኤክስቴንደርን አሁን እንዴት ነው ቀጥታ ወደ ፋይል ውስጥ ማስገባት የምንችለው የሚለውን አሳያችኋለሁ። ኤክስቴንደር ይታለቅ ወይ ይሄውና ኤክስቴንደር ላይ ክሊክ እናደርገውና ከዛ በኋላ እዚህ ጋር እንመጣና ባክአፕ እንለዋለን። እዚህ ጋር ባክአፕ የምትላለች እዚህ ጋር ባክአፕ እንለዋለን። ትንሽ እንጠብቅ። 10 እየቆጠረ ነው ያለው። ይሄ ቁጥሩ ጨርሷል። አሁን ቀጥታ ወደዛ አስገብተን አሁን ቀጥታ ወደ ፋይላችን እንሄዳለን። ፋይል ቤት እንሄዳለን። ይሄው ማይ ፋይል ውስጥ እንገባለን። ከዛ በኋላ ኢንስታሌሽን ፋይልስ እንለዋለን። በመጀመሪያ ኢንተርናል ውስጥ እንገባና አፕስ ኤንድ ባክአፕ ባክአፕ ፕሌይ ስቶር የምትላለች ያው እዚህ ጋር እሷን ክሊክ እናረጋታለን። ከዛ በኋላ አርካይቭ የሚለውን እዚህ ጋር ክሊክ እናረጋዋለን። ይሄውና ኤክስቴንደር አምጥቶታል። ይሄውና እንደምታዩት ነው። አሁን ቀጥታ በብሉቱዝ ለሌላ ሰው መላክ እንችላለን ማለት ነው። እንደወደዳችሁት እርግጠኛ ነኝ። ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑ። እሱን እንዳትረሱ። እንግዲህ በሌላ ቪዲዮስ ከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ